የአብይ አህመድ መንግስት መንግስታዊ ተቋማትን በመጠቀም በህዝብ ላይ ሽብር እየፈጸመ ነው ሲሉ የፖለቲካ ተንታኞች ተናገሩ። ሙሉ ብርሃን ግደይ ተጨማሪ አለው። አምባገነኑ የዶክተር አብይ አህመድ መንግስት መንግስታዊ ተቋሞችን በመጠቀም በኢትዮጵያ ህዝቦች ላይ በተለይም ደግሞ በትግራይ ህዝብ ላይ ግልጽ ሽብርና የጦርነት አዋጅ እያወጀ ያለው አምባገነን መንግስት ነው ሲሉ ከዲደብሊው ኢንተርናሽናል እይታ ዝግጅት ጋር ቆይታ የነበራቸው የፖለቲካ ተንታኞች ገልጸዋል። ይሄ መንግስት ራሱ አሸባሪ መንግስት ሆኗል ብለናል። አሸባሪ መንግስት ነው ስንለው ሶስት መሰረታዊ ድርጊቶች ስለከወነ ነው። የመጀመሪያውና ዋነኛው ይሄ መንግስት በቀጥታ መንግስታዊ ተቋሞች ለሽብር ተልእኮውና ስራው በህዝቦቹ ላይ በተለያዩ አቅጣጫዎች ስለተጠቀመባቸው ነው። የፍትህና ጸጥታ ተቋሞችን ጨምሮ ለድብደባ፣ ለስቅያት፣ ለግርፋት፣ ለግድያ ስለተጠቀመባቸው ነው። ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶችን እንዲዘፈቅ ህብረተሰቡ ስላደረገ ነው። ሁለተኛው በቀጥታ ተሳታፊ ቡድኑ ለአገዛዜ አደገኛ ናቸው ያላቸው ህዝቦች በግልጽ ፈርጆ ነፍሰ ገዳዮችም ጨምሮ በመቅጠርም ጭምር የውጭ ኃይላት ኢትዮጵያ ላይ የውጭ ደህንነት ኃይላትም ጭምር እርምጃ እንዲወስዱ እንዲገድሉ እያስገደለም ጭምር በእጅ አዙር ማጥፋት፣ ግጭቶች መፍጠር ወዘተ የመሳሰሉት። ሶስተኛው ለሚፈልጋቸው ማተራመስ ለሚፈልጋቸው ኃይሎች ከሱ ጎን ተሰልፈው አገርን ማተራመስ ለሚፈልጉ ኃይሎች የትንቅና ስንቅ መሳሪያም ጭምር ስልጣንም ጭምር እየሰጠ በሽብር የተሰባራ መንግስት ነው። አሁን እኮ በግልጽ ሚዲያዎቻቸው የፌዴራል ሚዲያዎችም ሳይቀር ኢሬቻ ቅድም እንኳን አደረሳችሁ እያልን በነበርንበት ጊዜ ከትግራይ የተነሱ ከዚህ የተነሱ እያሉ ክልሉን በግልጽ እያመላከቱ በዚህ ህዝብ ላይ ግልጽ ጦርነት ሚዲያዎችም እያወጁ ነው ያሉ። ስለዚህ ሁለንተናዊ ወደሆነ የጦርነት አዋጅ ሚዲያዎቹና የአምባገነኑ መሪ ጋሻ ጃግሬዎች እንደገቡ ነው የሚያሳየው። ከሰሞኑ ይህ አምባገነን ቡድን በሚቆጣጠራቸው ሚዲያዎች አማካኝነት በኦሮሞ ህዝብ ዘንድ በድምቀት የሚከበረውን የኢሬቻ በዓል ለመረበሽና ሽብር ለመፍጠር ከመቀሌ የተላከው የሽብር ቡድን ይዣለሁ በማለት ህዝቡን ለማደናገር ያደረገው ጥረት በህዝቡ ዘንድ ተቀባይነት የሌለው የወረደ ድራማ ሲሉ ነው ተንታኞቹ የገለጹት። አንድ ድራማ ሰርቷል። ከመቀሌ የተነሳ ለሽብር ተልእኮ 10 ጠመንጃና 280 ጥይቶች የኢሬቻ በዓል ሊያደፈርሱ ነበር ብሏል። በዚህ አጋጣሚ ባለስልጣናቱ ምንኛ ሽብር የሚባለውን ወንጀል ባያውቁት ነው ነው የሚያስብለው። ምን ያክል አማተሪሽ የወረደ እንደሆነ ያሳየናል። መግለጫው ራሱ በራሱ ከሶስት ቀን በፊት የአማራ ክልል መግለጫ ነው መግለጫው ወስዶ የለጠፈው የመረጃና ደህንነት አገልግሎት ሲለጥፉ እንኳን ቃላቶቹ ቢቀይሯቸው ምን አለ? ድርጊቱ ሲተውት ኮሽ ባለ ቁጥር መከረኛ አንድ ጠላት ብለው የፈረጁት ህወሓት የሚባል አለ። ቀጥሎ ደግሞ የሸኔ ቡድን የሚባል አለ። ሸኔ እኮ ያለው ኦሮሚያ ላይ ነው። ህዝብ ምን ያህል እንደሚፈራ ይሄ መንግስት አሳየ። ህዝቡ የሚወጣው የኢሬቻ በዓል ለማክበር አይደለ እየወጣ ያለው? የኢሬቻ በዓል ለማክበር አንተ ትበጠብጣለህ፣ አንተ ምናምን ታደርጋለህ ተብሎ ከ500 በላይ ሰዎች እንዳሰረ ራሱ መንግስት መግለጫ ሰጠ። ይሄ በከፍተኛ ፍርሃት እየተናጠ ያለ መንግስት ነው። ህዝቡን ማመን አቅቶታል። በዓል ለማክበር የሚመጣን ሰው በሙሉ በጅምላ ማሰር፣ የጅምላ ፍረጃና እርምጃ የአምባገነኖች ሂደት ነው። ህዝብን ነው የሚፈሩት። በጠቅላላ ህዝቡን፣ ምልአተ ህዝቡን ነው የሚፈሩት።